this board of officials and experts should be made up of one or two of the best brains from each of the independent African states. አፍሪካውያን ባንድ ጥላ ስር እንዲሰባሰቡ አንድነታቸው እንዲጠናከር ህዝቦቿ ከደህነት አረንቋ ይወጡ ዘንድ እነዛ የቀደሙት የአፍሪካ አባቶች ብዙ መስዋዕትነት ከፍለዋል። የአጉሪቱን አንድነት እንኳን ለማስጠበቅ ከነበረ የሐሳብ ልዩነት ጀምሮ የካዛብላንካና ሞኖሮቪያ ቡድን በሚል ለሁለት ተከፍለው ብዙ ተሟክተው ነበር። ይህ ነጻነቷ የተጠበቀች አንድነቷ የጠነከረ የተባበረች አፍሪካን ለመፍጠር የወቅቱ ትኩሳት ዛሬ የታሪክ ማህደር የሚዘክረው ለአፍሪካውያን የተሰጠ የቀደመው ዕውነታ ነው። ሁለቱም ቡድኖች አፍሪካ አንድነት እንዲመሰረት ጽኑ አቋም ቢኖራቸውም እንዴት ነው መመስረት ያለበት የሚለው ጥያቄ ግን የልዩነታቸው ወሰን ሆኖ ወደ ንትርክ የገቡበት ጊዜ ነበር። በ1961 የተመሰረተው የካዛብላንካው ቡድን በጋናዊው ኩዋሜ ንክሩማ የሚመራ ሲሆን አላማውም አፍሪካ አሁን መዋሃድ አንድ መሆን አለባት የሚል ነው። ከዚህ በተቃራኒው የቆመው ቡድን ደግሞ አፍሪካ አሁን ሳይሆን በመጣኔ ሀብት እድገቷ ከተነከረች ከጎለበተች በኋላ ቢሆን የሚል ሐሳብን የሚያራምድ ነበር። እነዚህን ሁለት ቡድኖች ወደ አንድ በማምጣት ያጣመረ ቹና ለአፍሪካ አንድነት ምስረታ የላቀው ሚና የተጫወተችው ሀገራችን ኢትዮጵያ መሆኗ የሚታወቅ ነው። ነገራችን ወዲ ነው። የአፍሪካን አንድነት ከሁሉ ያስበለጡት የጋናው እንቁ የአፍሪካ አባት ኩዋሜ ንክሩማ ለዚህ ሐሳባቸው ተገዢ እንዲሆኑ ያደረጋቸውን ምክንያት በምሽታችን ልንነግራችሁ መርጠናል። This was paradoxically the beginning of his political rise. በቀድሞ ጎልድ ኮስት እንደ አውሮፓውያን አቆጣጠር በ1909 በብሪታንያ ቅኝ ግዛት ስር በነበረችው ንክሩፉል በተሰኘች ትንሽዬ መንደር የተወለዱት ንክሩማ ገና በለጋ እድሜያቸው የነበራቸው ንቃተ ህሊና በአስራዎቹ እድሜያቸው ለመምህርነት እንዲታጩም አስችሏቸው ነበር። ይህ ብቻ አይደለም፣ ያካበቱ በመጡት የታዳጊነት የህይወት ልምዳቸው መገዛትን ቀድመው ነበር መታገል የጀመሩት። ኩዋሜ ለነጻነት፣ ለሰው ልጆች እኩልነት ብርቱ ትግል ማድረግ የጀመሩት በዚህ ወጣትነት እድሜያቸው ነበር። በስር ነቀለው ተፈላጊነታቸው ከሚታወቁ ምሁራን ጋር ቅርብ ግንኙነት የነበራቸው እኚው የነጻነት ታጋይ አፍሪካውያንን ያሰባሰበ የተማሪዎች እንቅስቃሴ መስራችና ግንባር ቀደም ተናጋሪ እንዲሁም ደግሞ የአፍሪካ ሀገራት ነጻ እንዲወጡና የአውሮፓ ቀኝ ግዛት እንዲያበቃ ቁርጠኛ አቋምም ነበራቸው። His dream was a strong and united Africa. Coming to Ghana is merely postponed. የተባበረች አፍሪካ አስፈላጊነትን በማመንም አፍሪካውያን ባንድነት እንዲቆሙ የሚሰብከው ፓንአፍሪካኒዝም አቀንቃኝ ነበሩ። የቀኝ አገዛዝ ስርዓት የነገሰበትን አፍሪካ ለመጀመሪያ ጊዜ ለቀው በባህር ማዶ የከፍተኛ ትምህርታቸውን ሊከታተሉ ወደ ሀገር አሜሪካ እንደ አውሮፓውያን አቆጣጠር በ1935 አቀኑ። የፔንሲልቬኒያውን ሊንከን ዩኒቨርሲቲን ተቀላቅለው በኢኮኖሚክስና ሶሺዮሎጂ የመጀመሪያ ዲግሪያቸውን ጎን ለጎን ደግሞ በስነ መለኮት ከዚህ ዩኒቨርሲቲ ሌላ ዲግሪ አግኝተዋል። በስነ ትምህርትና በፍልስፍናም የማስትሬት ዲግሪያቸውን በ1942 እና በ1943 በዚህ ዩኒቨርሲቲ ሰርተዋል። በአሜሪካ ቆይታቸውም በግራ ዘመም የፖለቲካ አስተሳሰብ ፍቅር ወድቋል። ይህ ነው ስር ነቀለው ተፈላጊነታቸው ከልባቸው እንዲያቆጠቁጥ ያደረጋቸው። አፍሪካውያንን ያሰባሰበ የተማሪዎች እንቅስቃሴ መስራችና ግንባር ቀደም ተናጋሪ እንዲሁም የአፍሪካ ሀገራት ነጻ እንዲወጡና የአውሮፓ ቀኝ ግዛት እንዲያበቃ ቁርጠኛ አቋምን ማራመድ ጀመሩ። የተባበረች አፍሪካ አስፈላጊነትን በማመንም አፍሪካ ያን ባንድነት እንዲቆሙ የሚሰብከው ፓንአፍሪካኒዝምን በላቀደም ጻቀንቅኗል። ይሆም ተሳክቶላቸዋል። የአፍሪካን ቅኝ ግዛት የመውጣት እንቅስቃሴ ለማስተባበርና ቅኝ አገዛዝን ለመቃወም የተደራጀው ጉባኤ ለአምስተኛ ጊዜ በእንግሊዝ ማንቸስተር ሲካሄድ ንክሩማ ታዋቂ የጥቁር መብት ታጋዮችና የጸረ ቅኝ ግዛት ንቅናቄ መሪዎች ጋር እንዲገናኙ እድል የሰጣቸው ሆኗል። በአምስተኛው ጉባኤ የተቋቋመው የምዕራብ አፍሪካ ብሔራዊ ጽፈት ቤት ዋና ጸሐፊና የምዕራብ አፍሪካ ተማሪዎች ማህበር ምክትል ፕሬዝዳንት በመሆንም የአፍሪካ ነጻነት ይረጋገጥ ዘንድ ለዚሁ ተሰጥተዋል። ንክሩማ የጎልድ ኮስት ኮንቬንሽን ፓርቲ ዋና ጸሐፊ በመሆን በመላው ሀገሪቱ የዞሩ ህዝቡን ለጸረ ቅኝ አገዛዝ ትግሉ የሚያነሳሱ ቅስቀሳዎችን አድርገዋል። በ1948 የበለጠ ስር ነቀል ባህሪን ያዘለ ኮንቬንሽን ፒፕልስ ፓርቲ የሚባል የፖለቲካ ድርጅት የማቋቋም ተከታታይ አድማዎችንና ተቃውሞዎችን በማደራጀት ቅኝ ገዢው ኃይል የማሻሻያ እርምጃዎችን እንዲወስድ ማስገደድ ችለዋል። ንክሩማ በእስር ቤት ሆነው የተሳተፉበትን የ1951 ምርጫም ከእስር ቤት ሆነው ማሸነፍ ሲችሉ ፓርቲያቸውም በርካታ ወንበሮችን ማግኘት ችሎ ነበር። በቀኝ አገዛዝ ስር በተመሰረቱ አስተዳደሮች በምርጫ በማሸነፍ ቁልፍ ሚና እየተጫወቱ አገራቸውን በ1957 ጋና በሚል አዲስ ስያሜ ነጻ እንድትወጣ አደረጉ። ንክሩማ ከነጻነት በኋላም የተዋሃደና ጠንካራ ማዕከላዊ መንግስት ለመመስረት አገሪቷ ያላትን ሀብት ሁሉ አስተባብሮ ፈጣን የኢኮኖሚ እድገት ለማስመዝገብ ወደ መሞከር ነበር የገቡት። የፓን አፍሪካኒዝም
ዋነኛ አቀንቃኝ በመሆናቸውም ሌሎች አፍሪካ ሀገራት ከቀኝ ግዛት ነጻ እንዲወጡ የሚታገሉ የነጻነት ንቅናቄዎችን ለጋስ ድጋፍ ከመቸር ወደ ኋላ አላሉም ነበር። በ1960ዎቹ በርካታ የአፍሪካ ሀገራት ነጻ መውጣትን ተከትሎም አፍሪካውያን ተባብረው የአፍሪካ መንግስታት የሚባል አንድ መንግስት እንዲመሰረቱ ያላሰለሰ ጥረት አድርገዋል። ንክሩማ ከኢትዮጵያ የቀድሞ መሪ አፄ ኃይለ ሥላሴ፣ ከዛምቢያው ፕሬዝዳንት ኬኔት ካውንዳ፣ ከኬንያው ጆሞ ኬንያታ፣ ከታንዛኒያው ጁሊየስ ኒሬሬና ሌሎችም ጋር በመሆን የቀድሞ የአፍሪካ አንድነት ድርጅት ያሁኑ የአፍሪካ ህብረት እንዲመሰረት የላቀ አስተዋጽኦ ካበረከቱ ታሪክ ከማይረሳቸው መሪዎች መካከል ናቸው። And my last warning to you is that you ought to stand firm behind us so that we can prove to the world